ሰላም እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በዛሬ ቪዲዮአችን የምናየው ስለ Descriptive Statistics ክፍል 3 ይሆናል። እስከመጨረሻው ድረስ አብራችሁን ቆዩ። ላይክ አድርጋችሁ እንደምትወዱት እርግጠኛ ነን። እንግዲህ ውድ አድማጮቻችን introduction ወደ እናንተ አደረሰናል። ይሄ ደግሞ ዩኒት 2 ነው። Descriptive Statistics ከዩኒት 2 ስለ frequency distribution simple frequency distribution group frequency distribution ነገሮችን አይተን ነበር በስፋት። አሁን ደግሞ statistical table ስለ ቴብል እናወራለን ማለት ነው። እንግዲህ ቴብል በመናዘጋጅበት ጊዜ የራሱ የሆነ ህጎች አሉት፣ ደንቦች አሉትና ይሄን አንዴ ካወቅን በኋላ በኋላ throughout our life ቴብል እናዘጋጃለን። በተለይ ደግሞ ለማንስክሪፕት ለሪሰርች የምናዘጋጀው ቴብል ስታንዳርዱን የጠበቀ ነው መሆን ያለበት ማለት ነው። ስለዚህ ያን ነው የምናወራው። ስታቲስቲካል የሚል ተጨመረበትም ለዛ ነው። እንዲሁ ለማንኛውም የምንሰራው አይነት ሳይሆን ስታቲስቲካል ተብሎ ታስቦ የሚሰራው ቴብል የተለየ ራሱ የሆነ ህጎች አሉት። So table is an orderly and systematic presentation of numerical data in rows and columns. ስለዚህ በአስሮ ኤንድ ኮሎመን እንትኖችን ኮሎመን ነው ቀጥሎ የወረደው ነው፣ ሆሪዞንታሉ ደግሞ ሮው ነው። በዛ መንገድ ሲስተማቲካሊ እንደ ኦርደርሊ ፕሬዘንት የሚደረግ ነው ማለት ነው። ሮው ማለት ሆሪዞንታሊ አሬንጅድ የሚደረግ ነው። ኮሎመን ማለት ደግሞ ቨርቲካሊ አሬንጅድ የሚደረግ ነው ማለት። ስለዚህ ወደ ታች ስናይ ኮሎመን ነው፣ ወደ ጎን ስናይ ሆሪዞንታል ስናይ ሮው ነው ማለት ነው። Tables are often the best way to show small data sets. It can be very useful to see table of the original raw data from the study. So no information at all is lost in summarizing. The table በምናዘጋጅበት ጊዜ summarize ስናደርግ ምን information lost አደረግ። Importance of tabulation እንግዲህ ቴብል ማዘጋጀት ጥቅሙ ምንድነው? Statistical data arranged in tables have some definite advantages over those of descriptively stated. ስለዚህ statistical data ምንለው statistical data arranged in tables have some definite advantages over those descriptively stated. Tabulated data can be easily understood than facts stated in the form of description. ስለዚህ tabulated data can be easily understood than facts stated in the form of description ማለት በጽሁፍ ከሚቀመጡ ዴታ ይልቅ በቴብል የተቀመጡ ዴታዎች easily understood ናቸው። በቀላሉ መታወቅ በቀላሉ አንደርስታንድ ማድረግ እንችላለን ማለት ነው። ስለዚህ tabulated data more understandable ነው። they have lasting impression impressed ያደርጋሉ፣ memorized ይደረጋሉ። they facilitate comparison ለማድረግ ይለያል። ለምሳሌ ሜል ፊሜል ካታጎሪዎች ምናምን በቀላሉ ለማየት ሌላውን ካታጎሪ አንዱን ካታጎሪ ከሌላው ሁሉም ቫሪያብሎች ቴብል ላይ ስለሚቀመጡ አንዱን ከአንዱ ጋር ለማወዳደር ይጠቅማል። statistical tables make easier the summarization of items and detection of errors and omissions. ስለዚህ አጠቃላይ ነገሮችን ወይም አይተሞችን ቁጥሮችን ሰመራይዝ ከማድረግ አንፃር አሪፍ ነው፣ ቀላል ያደርገዋል። ኤረሮችን ዲቴክት የተወገዱት ኦሚት የሆኑ ነገሮችን ዲቴክት ከማድረግ አንፃር አሪፍ ነው። when data are tabulated አንድ ዴታ በቴብል ሲቀመጥ all unnecessary details and repetitions are avoided. ሁሉ ነገር ስለሚታይና ኮምፔር ስለምናደርገው ድግግሞሽ ምናምን ነገሮች ይወገዳሉ ማለት ነው። ስለዚህ ቴብል በጣም አሪፍ ነው። በተለይ ደግሞ ቴብል ደስ የሚለው ብዙ ዴታዎችን ቅፍ አድርጎ እንደይዝላችኋል። ለምሳሌ በጽሁፍ ስገልጹት ለምሳሌ ሶሾ ዲሞግራፊክ ቫሪያብል 10 ቢኖራችሁ 10ን ቫሪያብል በጽሁፍ ስገልጹ በጣም ከባድ ነው። አንድ ቫሪያብል 4 እና ካታጎሪ ሊኖረው ይችላል። ለምሳሌ ኤጁኬሽናል ስታተስ ወደ 7 ካታጎሪ ሊኖረው ይችላል። ኤሌመንታሪ፣ ፕሪፓራቶሪ፣ ዲፕሎማ ሆልደር፣ ዲግሪ ሆልደር፣ ማስተር ሆልደር ማለት ያለ ስታተስ እስከ 7 ሊሄድ ይችላል። ኦኩፔሽን እና እስከ 7 ሊሄድ ይችላል። ሃውስ ዋይፍ ምናምን ብዙ ካታጎሪዎች አሉ እና እያንዳንዱ ካታጎሪ ፐርሰንት ፍሪኩዌንሲ እና ፐርሰንት በቅንፍ ያስቀመጥን ስንገልጸው በጣም ጽሁፉ በጣም ነው የሚሙ አንድ ሁለት ፔጅ ሊሞላ ይችላል፣ አንድ ፔጅ ሊሞላ ይችላል። ቴብል ግን
ባንዴ ቅፍ አድርጎ ይዛቸዋል ማለት ነው እና እንደተባለው በቀላሉ በአይናችን ለማወዳደር ምናምን ደስ ይቀላል ሶ ኢምፖርታንስ ኦፍ ታቡሌሽን ይመስላል ሌላው ፓርትስ ኦፍ ቴብል እንግዲህ አንዳንዴ ማወቅም ደንቦችን ጥሩ ነው ያልኩት ስለ ቴብል አንዳንድ እንትኖች አሉ አሁን ካፕሽኑ ችግር አለበት ሄድ ፉትኖት አስቀምጥ ምናምን ይላሉ ማኑስክሪፕት ሲዘጋጅ የሆነ ሪቪው ሲመለስ ፉትኖቱ ላይ አስቀምጥ ምናምን ይላሉና ቃላቶችን ኢቭን ማወቅ ቴብል ላይ ስታንዳርድ ነው የጠበቀ እንድናዘጋጅ ሊረዳን ይችላል እንግዲህ ቴብል ላይ ታይትል የምንለው what where time የመሳሰሉ when የሚሉ ነገሮች የሚመልስልን ነው how data are classified ስለዚህ እንትኑ ታይትል በመናዘጋጅበት ጊዜ ታይትሉ ከቴብሉ በላይ ነው የሚሆን ታይትሉ ቴብል 1 ይልና ታይትል ይቀመጣል ታይትሉ ግን ለምሳሌ what የሚለው ለምሳሌ the prevalence and associated ለምሳሌ socio demographic variables in this hospital እና ሚሊዮን ይችላል ያው what ነው ምንድነው የተሰራው የሚለው የሚያሳይ ነው where ደግሞ at this hospital at this town at this city ምናምን ስንል ቦታውን እየተናገርን ነው ታይሙ in 2014 2015 ስንገልጽ ያን ሙሉ ታይሙን ፕሌሱን ማንነቱን ያ ቴብል ያዘውን ካራክተሪስቲክስ ማስቀመጥ ይጠበቅብናል ያን የያዘ ነገር ታይትል ይባላል ካፕሽን ምንለው ደግሞ ታይትል ኦፍ ኮለመን ነው የኮለመኑ ቀጥ ቨርቲካሊ የወረደው ኮለመን የሱ ታይትል ነው in case of there is subdivision of any column there should be sub caption heading also ነው የሚለው stubs የሚለው ደግሞ like caption the title of rows ነው row ማለት ደግሞ horizontal part ነው የrow ታይትል ምን ተብሎ ይጠራል stub ይባላል ሌላው ቦዲ ነው ማንኛውም ውስጥ ላይ ቁጥር የተቀመጠበት ቦታ numerical data የያዘው ፓርት ቦዲ ይባላል head note statement below the title which clarifies the content of the table ቴብል ውስጥ ያለውን ኮንቴንት ክላሪፋይ የሚያደርግ ከታይትል በታች ከቴብል በላይ ያለ ነገር ሄድ ኖት ይባላል ከሄድ ኖት ይልቅ ግን ፉት ኖት በጣም የተለመደ ነው ፉት ኖት ደግሞ ከስር ፉት ማለት ያው ከስር ከቴብል በታች ያለ ነው ይሄ ደግሞ ስቴትመንት below the table which clarifies some specific items given the table example it explains omission something like that እዚህ ጋር ምንድነው ፉት ኖት ምንለው ቴብል ላይ ያልገባ ኦሚት የሆነ ነገር ሊሆን ይችላል አንድ ቴብል ላይ አጥሮ የተጻፈ ሊሆን ይችላል ለምሳሌ የሆነ ነገር ለምሳሌ ኦድስ ሬሽዮ ኦአር ሚላ ላይ ቢጻፍ ኦድስ ሬሽዮ ሌላ ትርጉም ሊሰጥ ይችላል ካሰብን ታች ኦአር ማለት 2 ነጥብ ወይም ኢኳል ቱ ኦድስ ሬሽዮ ማለት ነው ፒ ማለት ፒ ቫልዩ ማለት ነው ምናምን ብለን አጫጭር የሆኑ ነገሮችን እንገልጽበታለን ሌላው ለምሳሌ አሁን ሲግኒፊካንት የሆነው ከ0.05 ይሁን ከ0.02 በታች ምንም የሚታወቅ ነገር የለም ስለዚህ እንደዚህ አይነት ነገር ሲግኒፊካንስ ነገሮችን ደግሞ ታች እንገልጻለን ለምሳሌ ይሄ ቴብል ከ0.05 በታች ያሉትን አካቷል ወይም ከባይናሪ 0.02 በታች ያስገባ ከመልቲቫሪብል ሎጂስቲክ ሪግሬሽን ደግሞ 0.05 በታች ያሉትን ያስገባ እንዲህ አይነት አንድ ክላሪፋይ የሚያደርጉ ነገሮች የሚያብራሩ ነገሮችን ፉትኖት ላይ እናስቀምጣለን ማለት ነው ብዙ ጊዜ የተለመደ ነው source of the data should be stated source ሊያስፈልግም ይችላል ላያስፈልግም ይችላል source የሚያስፈልግበት ምን ከሆነ ነው ሰከንዳሪ ዴታ ከሆነ ለምሳሌ ሰከንዳሪ ዴታ ማለት ከሌላ ዳታው ከሌላ አካል የተወሰደ ከሆነ ይሄ ዴታ የተወሰደው ከዚህ ነው ተብሎ ሶርሱ ፊገርም ከሆነ ሶርሱ የተወሰደው ከዚህ ነው ኢትዮጵያ ካርታ ቢሆን እዚህ ነው የተወሰደ ብለን እንገልጻለን ማለት ግን የራሳችሁ ፕራይመሪ ዳታ ለቅማችሁ የሰራችሁ ከሆነ ግን ሶርሱ መጥቀስ አያስፈልግም ማለት most of the time the first 4 parts are present in all tables while the presence of remaining 3 depends upon specific purpose ነው የሚለው እንዳስፈላጊነቱ የሚጨመሩ ናቸው ሌሎች ሶስቱ ነው የሚላችሁ ሌላው constructing statistical table እንዴት ኮንስትራክት እናደርጋለን ስንል although there are no hard and fast rules to follow the following general principles should be addressed in constructing table should be simple as possible table በቀላሉ ሊረዱት የሚችል መሆን አለበት table should be self explanatory መሆን አለበት title for that purpose table self explanatory መሆን አለበት for that purpose
title should be clear and to the point. Clear እና to the point መሆን አለበት። good title answers what, when, where, how የሚሉ ነገሮች መመለስ አለበት። place above the table ከቴብሉ በላይ ነው የሚሆነው። what የሚለው ያው ምን ተሰራ የሚለውን ነው። when ታይሙን ነው። where place የተሰራበት ነው። ስለዚህ እንደ ታይትል ልክ እንደ ማንስክሪፕት ወይም ሪሰርች ታይትል እነዚህ ኮንቴንቶች የሚናገር መሆን አለበት። so each row and column should be labeled. each row and column should be labeled. እያንዳንዱ row እና እያንዳንዱ column labeled መደረግ አለበት። when necessary unit designations must be written at the top of the column ማለት ነው። numerical types of zero should be explicitly written rather than indicated by dash. የሆነ ነገር ቴብል ላይ የሞላችሁ ስትመጡ የሆነ ቫሪያብል ሰብ ካታጎሪ ዜሮ ቢመጣባችሁ ዜሮ ነው የምታስቀምጡት እንጂ ዳሽ ወይም ይሄ ዝባር ስላሽ ነገሮችን ማስቀመጥ ወይም ዳሽ ማስቀመጡ እና ዜሮ ማለትና ዳሽ ማስቀመጥ ይለያያል። ዜሮ ማለት ዳሽ ታስቀምጡ ዳታው እንትን የለም ማለት ነው። ዳሽ ታስቀምጡ ዳታ የለም ሊሆን ይችላል። ዜሮ ከሆነ ግን ዜሮ ነው ዳታው ተገኝቶ ዜሮ ነው እንደማለት ነው። ስለዚህ ዳሽ are reversed for the missing and unobserved data ነው የሚሆነው። reserved የሚሆነው ዳሽ የሚናገረው unobserved ወይም missing data ሲሆን ነው። totals should be shown either in the top row and the first column or in the last row or in the last column. total የምናስቀምጠው እንግዲህ the top row ሊሆን ይችላል ወይም ደግሞ the first column or in the last row or in the last column ሊሆን ይችላል። total የሚለው የሆነ የቁጥሮችን ድምር total ማለት ነው። explain codes and abbreviations in footnote. ቅድም እንዳልኩት abbreviation የሆነ ኮድ የሆነ ሚስጥር ሰዎች ግልጽ እንዲሆንላቸው የሚፈልገው ነገርና ምን ካለ እሱ ምንድነው የምናደርገው the footnote ነው የምናስቀምጠው ማለት ነው። if data are not original data ቅድም እንዳልኩት ኦሪጂናል ካልሆነ the source should be given in the footnote. source ምን ጠቅሰው የናንተ source ምን ጠቅሰው የኛ ያልሆነን ዳታ ቴብል ላይ ካስቀመጥና ሰከንዳሪ ዴታ ከሆነ source እንገልጽ እንችላለን ማለት ነው። so figures to be compared should be placed in adjacent column or rows. አንዱ ኮሎመን አስቀምጠናል ያ ኮሎመን ከሌላ ጋር የሚወዳደር ከሆነ የሚወዳደርባቸው ነገሮች ጎን ለጎን አጀሰንት ላይ መቀመጥ አለባቸው ነው። ሮም ከሆነ አጀሰንት ሮ ላይ መቀመጥ አለበት ማለት ነው። ሜል ሚል ኮሎመን ቢኖር የሚወዳደረው ከፊሜል ጋር ስለሆነ ፊሜል ሚለው ቀጥሎ ነው መቀመጥ ያለበት ለማለት ነው። in headings whenever possible use singular. a column of years should be labeled as or headed as year or not years. ምንድነው ቴብል ላይ ስናስቀምጥ እያንዳንዷን ሴልስ ሆነ ኮንሲደር የሚደረገው የሆነ ለዛ ቴብል ሄዲንግ ወይም ርዕስ ምናምን ስንሰጥ በሲንጉላር ነው መሆን ያለበት። ለምሳሌ ይር ሚል ኮሎመን ቢኖር ለዛ ይር ነው የምንለው እንጂ ይር ሳንልም ነው። ስለዚህ ሲንጉላር ነው መጠቀም ያለብን ነው ሄዲንግ ቴብል ሄዲንግ ስንሰጥ። based on the purpose for which the table is designed, the complexity of the relationship. The table could be either simple frequency table, only one variable table, or cross tabulation, two or more variables ማለት ነው። ስለዚህ እንደ ምንፈልገው either simple table ልንሰራ እንችላለን or cross tabulation table ልንሰራ እንችላለን። simple table የምንለው አንድ variable ብቻ ፕሬዘንት እናደርግ ከሆነ ነው። cross tabulation የምንለው 2 by 2 table ለምሳሌ በላይ ሁለት በሮው ሳይድ ሁለት በኮለመን ሳይድ ሁለት እንደዚህ አራት variable ኮምፔር እናደርግ ከሆነ ይሄ cross tabulation የምንለው ነው። ከዛ በላይ ቴብል ከ2 by 2 በላይ ልንሰራ እንችላለን ማለት ነው። ስለዚህ ለምሳሌ ስታቲስቲካል ፓወርፖይንት ቴብል ፓወርፖይንት ቅድም ያየነው ከኋላ ማለት በፓርት 1 በፓርት 2 እና በፓርት 3 ሲምፕል ፍሪኩዌንሲ ቴብል እና ግሩፕ ፍሪኩዌንሲ ቴብል አይተን ነበር። እነዛ አንዱ ኤግዛምፕል ናቸው። ፍሪኩዌንሲ ዲስትሪቢዩሽን ስናይ ማለት ግሩፕ ፍሪኩዌንሲ ዲስትሪቢዩሽን ነው ሲምፕል ፍሪኩዌንሲ ዲስትሪቢዩሽን እንዳየነው ማለት እንግዲህ ቴብል ይሄን ይመስላል። ቴብል በዚህ መንገድ እንድታዘጋጁ ነው የሚፈልገው። ሌላው ነገር ቀጥሎ የምናየው ደግሞ ግራፍ ነው። graphical presentation of data ወይም diagrammatic presentation of data። diagrammatic ምንለው እንግዲህ ፒክቸር በዲያግራም ውስጥ ብዙ ፒክቸር ሊሆን ይችላል ቪዥዋል ኤድ
የሆኑ ነገሮች ነው ዲያግራማቲክ የምንላቸው። እንዚስ ደግሞ እንደ እንዚስ ኤሪያ በዚህ ቻፕተር ደግሞ ላይክ እንደ ፓይ ቻርት፣ ባር ግራፍ፣ ሂስቶግራም፣ ላይን ግራፍ፣ ስካተር ፕሎት እና የሚመስሉ ነገሮች በዚህ በግራፊካል ወይም ዲያግራማቲክ ፕሬዘንቴሽን ኦፍ ዴታ በሚለው ስር እናያለን ማለት ነው። አሁን ደግሞ ሪሰርች ሜቶዶሎጂ ላይ ሪዛልታችን በቴክስት በቴብል እና በግራፍ እንገልጸዋለን ብለን ነበርና ቴክስት የምናውቀው ነው፣ ቴብል እንዴት እንደሚዘጋጅ ያየን። አሁን ደግሞ በዲያግራም እንዴት አድርገን ነው የምንገልጸው ሪዛልታችን የሚለውን እናያለን። ስለዚህ ዲያግራም ማወቅ ነው፣ ሂስቶግራም እንዴት እንደሚዘጋጅ ማወቅ፣ ባር ግራፍ እንዴት እንደሚዘጋጅ ማወቅ አሪፍ ነው። Figures are not always interesting. As their size and number increase, they become confusing and uninteresting to such an extent that no one would care to study them unless he is specifically interested to them. But the method of diagrammatic representation, that means visual aid, is probably simpler and more easily understandable. It consists in presenting statistical material in geometric figures, pictures, maps, lines, or curves. Importance of diagrammatic representation. አሁን በዲያግራም መግለጽ ጥቅሙ ምንድነው ስንል they have greater attraction than mere figures. ዝም ብሎ ከተቀመጡ ነገሮች በዲያግራም ስናስቀምጠው ይስባል፣ greater attraction አለ። they give a delight to the eye and add spark of interest. በቃ ላይን ይስባሉ፣ አትራክት ያደርጋሉ። ስለዚህ ፔፐሩን በምናይበት ጊዜ ወርታች ስክሮል በምናደርግበት ጊዜ ብዙ ጊዜ እንደሚሆነ ፔፐር ፒዲኤፍ ስክሮል እያደረግን የሆነ ፊገር ሲኖር ቀጥ እናደርገዋለን ልናየው ማለት የሆነ ይስበናል። ምናየው ነገር ራሱ ፊገሩ ላይ ምናየው ራሱ ፒክቸር ስለሆነ ጭንቅላታችን ላይ ኢሜጅ ይፈጥራል። ለረጅም ዓመታት ለረጅም ጊዜ ሚሞራይዝ እናደርገዋለን ማለት ነው፣ ዝም ብሎ ጽሁፍ ከሚሆን ይልቅ ነው። they help in deriving the required information in less time without any mental strain. ይሄ ደግሞ የሚፈልገውን ኢንፎርሜሽን በአጭር ጊዜ ሰዎቹ ይረዱታል። እንደ ጽሁፍ ጊዜ ይፈጅም፣ ዲያግራሙ ላይ ቀጥታ ይረዱታል without any mental strain and facilitate comparison. ግልጽ ነው። ለምሳሌ አንዱ በባር አለ፣ ባር ግራፍ ብንል ባር የቆም ነገሮች አሉ። አንዱን ከአንዱ ጋር ለማወዳደር በቀላሉ እንችላለን ማለት ነው። easily compare ማድረግ እንችላለን። they may reveal unsuspected pattern. They may reveal unsuspected pattern in complex set of data, may suggest directions in which changes are occurring. This warns us to take immediate action. ስለዚህ unsuspected pattern ያልተጠበቀ ፓተርን እኛ ያላየነው ፓተርን ሊያሳዩን ይችላሉ ዲያግራማቲኮች። ዲግራፍ ስንሰራ ላይን ግራፍ ላይን በድሮ በምናደርግበት ጊዜ ፕሎት በምናደርግበት ጊዜ ያልተጠበቀ ፓተርን ልናይ እንችላለን። complex set of data ማለት may suggest directions in which changes are occurring. የት ላይ ለውጥ እንዳለ ዳይሬክሽን ይጠቁሙን ይችላሉ ማለት ነው። እነዚህ ነገሮች ደግሞ አክሽን እንድንወስድ ይጠቁሙናል ማለት ነው። they have greater memorizing value than mere figures. እንዳልኳችሁ ቅድም memorizing figure በቀላሉ ማስታወስ እንችላለን በፒክቸር ያየነው ነገር። this is so because impression left by diagram is last in nature, ለረጅም ጊዜ ይቆያል ማለት ነው። ሶ ሊሚቴሽኑን ስነድ ጥቅም እንዳለው ሁሉ የተወሰነ ሊሚቴሽን ሊኖረው ይችላል። ያ ምንድነው? diagrammatic representation made use only for purpose of comparison. It's not to be used when the comparison is either not possible or not necessary. ብዙ ጊዜ አንድን ከአንድ ነገር ጋር ለማወዳደር ነው ዲያግራማቲኮች የምንጠቀምበት። ኮምፓሪዝን ከሌለ እነሱ መጠቀም አይጠበቅብንም። diagrammatic representation is not an alternative to tabulation. በቴብልን ለመተካት አይደለም የምንጠቀምበት። it only strengthens the textual exposition of the subject and cannot serve as complete substitute for statistical data. ስለዚህ የራሱ ፐርፐዝ ኖሮት ነው ልንሰራው የምንችለው ነው። it can give only approximate idea as such where greater accuracy is needed diagrams will not be suitable. ስለዚህ ይሄም አንዱ ሊሚቴሽን ነው። they fail to bring to light small differences. ትንሽ ዲፈረንሶችን ማሳየት አይችልም። ይሄም አንዱ እንትን ነው። አንዳንዴ 4.25 ምናምን ተብሎ ዲያግራሙ ላይ ግን
5 10 እያለ የሚቀጥል ከሆነ ላናየው እንችላለን ገምተን ነው 4.1 ሊሆን ይችላል ምንለው እና ስሞል ዲፈረንሶችን ዲቴክት ሊያደርግ ይችላል እነዚህ ሊሚቴሽኖቹ ናቸው general directions for the construction of diagram construction እናደርግበት general directions አሉ አንደኛ every graph should be self explanatory as simple as possible self explanatory simple መሆን አለበት እንደ ቴብል titles usually placed below the graph እዚህ ጋር ያዙልኝ የቴብል ከሆነ ታይትሉ ከላይ ነው የሚሆን ብያቸዋለሁ የማንኛውም ግራፍ ፊገር ወይም ዲያግራም ታይትሉ ከስር ነው የሚሆን ግን አሁንም ቢሆን ታይትሉ እንደ ቴብሉ what where when የሚሉ ነገሮችን መመለስ መቻል አለባቸው ፕሌስ ታይሙ what የሚለው ምንነቱን መግለጽ አለባቸው የዳታው ምንነት legends or case should be used to differentiate variables if more than one is shown ስለዚህ ቫሪያብሎች ከአንድና ከአንድ በላይ ቫሪያብል ካለ አንዱ ቫሪያብል ከሌላው ለመለየት ኬዎችን ወይም ሌጀንዶችን ማለት ነው ሰማያዊ አድርጎ ይሄ ሜል ነው ቀይ አድርጎ ፊሜል ነው እንደዚህ የሚሉ ሌጀንዶች ያስፈልጋሉ axis label should be placed to read from the left side and from the bottom ከታች ማንበብ እንድንችል ከሌፍት ሳይድ ማንበብ እንችል አክሲሶቹ x axis y axis ያስፈልጋሉ the units into which the scale is divided should be clearly indicated the numerical unit ማለት ያው per meter shape per inch እንደ ዩኒቶች መቀመጥ አለባቸው the numerical scale representing frequency must start at 0 or break in the line should be shown ያው ከዜሮ መጀመር አለበት ነው numerical scale እና እነዚህ መሟላት አለባቸው ስለዚህ diagrammatic presentation of data the choice of particular form among different possibilities will depend on personal choice and or type of data ስለዚህ ዳታችሁን አናላይዝ ስታደርጉ በቴክስት ገለጻችሁ በቴብል ገለጻችሁ ግን ዲያግራም መጠቀም አለብኝ ብላችሁ ስታስቡ አንድ በፍላጎት ሊሆን ይችላል ግን ደግሞ ሌላ ሚንስ ደግሞ ታይፕ ኦፍ ዴታ ሊሆን ይችላል ለምሳሌ ካታጎሪካል ዴታ ኑሯችሁ ሂስቶግራምን አትመርጡ ኮንቲኒዩስ ዴታ ነው መሆን ያለበትና እንደ ኦብጀክቲቫችን ወይም ታይፕ ኦፍ ዴታ ይወስነናል እና እንግዲህ ዲያግራማቲክ ፕሬዘንቴሽን ኦፍ ዴታ ውስጥ የሚመደው ባር ግራፍ ፓይ ቻርት ሂስቶግራም ፍሪኩዌንሲ ፖሊገን ኮሚኒቲ ፍሪኩዌንሲ ከርቭ ስቴም ኤንድ ሊፍ ፕሎት ላይን ግራፍ ስካተር ፕሎት ቦክስ ፕሎት ሲሆኑ ባር ግራፍ እና ፓይ ለኖሚናል ዴታ ለኦርዲናል ዴታ እና ለዲስክሪት ለኳንቲቴቲቭ ዲስክሪት ዴታ ይሆናል እነዚህ ደግሞ እንደምታዩቸው ለኳንቲቴቲቭ ኮንቲኒዩስ ዴታ ይሆናል ማለት ነው ውድ አድማጮቻችን ኔክስት እንግዲህ እነዚህን ከባር ግራፍ ጀምረን አንድ ባንድ እንዴት ድሮ እንደሚደረግ ምናምን ሩሎችን እናያለን በፓርት 4 ማለት ነው አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ ያለፉት ቪዲዮዎች ካሉ ከስር ሊንኩን ስለምናስቀምጥ ሊንኩን ክሊክ አድርጋችሁ ማየት ትችላላችሁ እንዲሁም ውስጥ ገብታችሁ ዩቲዩብ ሚለው ጋር በተለያየ ኮርስ የተለያየ ቪዲዮዎች ይገኛሉ በጣም ብዛት ያላቸው የሚመለከታችሁ ማየትም ሼር ማድረግ ትችላላችሁ ማለት ነው በቀጣይ ፓርት ወይም በተለያየ ጤና መረጃ ወደ እናንተ እስክንመጣ በሰላም ቆዩልን